እንዴ ምን ነው? በደንብ ጨፍሩ እንጂ ተዝናኑ። ለምን ታቆማላችሁ? የግሩ መበሳጨት ለእናንተ ደስታ ነው አይደል? አቴቴ በአሁን ሰዓት አንቺ ምንም ብትይ አጎቴ እንደሚያምንሽ አውቃለሁ። ግን እኔ ከዚህ በኋላ ምንም ብትይኝ አልሰበርም። ደግሞ ምንም የሚሰበር የቀረኝም አካል የለም። ኧረ እባክሽ የቀረ አካል የለሽም። እስኪ እንደዛ ከሆነ እናያለና። እንዴት እርቦሽ ነው እንዴ? ካልጠግብሽ ይሄንንም ጨምረሽ ብ ፈጣሪ ሆይ ምን አይነት ወደምነት እጂ ምግብ በልታ አታውቅም እንዴ? ኧረ እዚህ ሰው እያየሽ ነው ቀስ ብለሽ ብ ዮአዳን እንዴት እንደምናድናት አናስብም። ለሱ መፍቴ ነው ብዬ ያሰብኩት ሊዲያን በደንብ ቀርቦ ስለ ቅዶቿ ማወቅ ነው። እሷ ግን የምታውቅ ይመስላል። እናትና ልጅ አይደሉ? በትንሹም ቢሆን ታውቃለች። እሺ ቆይ አንተ ከእሷ መረጃ እስከምሰበስብ ዮአዳንም ቢገሏትስ? ለሱ የሆነ መፍቴ አለኝ። ምን አይነት መፍቴ? መርዙን መደበቅ። እንዴ ብትያዝስ? ለሱ አታስቢ፣ አልያዝም። እንዴት ነው ማላስበው? እንኳን ለአንተ ለማላቃት ነው ዮአዳንም እያሰብኩ ነው። እሺ ሴታ ሴት እገለዋለሁ፣ አለቀውም። እዛ ሊዲያን ስኳሬ ማሬ ምናምን እያለ እያታለላት፣ እዚህ ሌላ ሴት እያጫወተ ነው። ማን ነው እሱ? ቅዱሴ አናቱን ነው የምበረግድሽ። ተረጋጋ እንጂ ቅዱሴ። ልቀቀኝ፣ ይሄ ሴት አውል ጥሎኝ እየሄደ ነው። በቃ እነሱን ተዋቸው፣ እኛ ለራሳችን ስንት ሀሳብ አለብን አይደል እንዴ? አሁን ደግሞ አንተ ተጣልተህትና እናትህ ያላስተማም እንዲቀሩ ነው እንዴ ፍላጎት? ቅዱሴ በቃ አልጣላም፣ ና ዝም ብለን እንከተላቸው። መከተሉ ምን ይጠቅመናል? አቤል አሁን ስለ እንደዚህ አይነት ነገር የምናስብበት ጊዜ ነው? ቅዱሴ ዝም ብለህ ተከተለኝ፣ አቤል ምን አይነት ልጅ እንደሆነ አሳየዋለሁ። አሁን የቀረኝ ያሉትን ቤቶችና ድርጅቶች ጨረታ ጀስት ማስገባት ብቻ ነው። ከዛ ውጪ ከልጄ ውጪ ሁሉም ገደል መግባት ይችላል። ዴ ምን ነው መውጣት ካለብሽ አንድ ሰዓት ቀድምሽ ነው የወጣሽው? አዎ ክፍያው ትምህርት ቤት ፈተና ደርሷል። ቤታቸው አንቦቻለን እኮ ነው። ግን ምን ተገኝቶ ነው? ሳቁ ሳቁ ነው ይሻል። ምን እንደተፈጠረ ብነግርሽ አታምኚኝም። ምን ተፈጠረ? ዮአዳን እስከ ዛሬ የመርሳት ችግር አልነበረባትም። ማለት ምን ማለት አለው? ሊዲ እስካሁን ማስታወስ አልችልም ስትል የነበረው የውሸቷን ነው። ለምን? ማለቴ ማስመሰል የፈለገችው ለምንድን ነው? አላውቅም። ግን ከሱ በላይ ምን እንደተፈጠረ ታውቂያለሽ? ሌላስ ምን ተፈጠረ? አባትሽ አወቀና በእነሱ መሀል መቼም መፈታት የማይችል ትልቅ ችግር ተፈጠረ። እውነትሽን ነው እማዬ? አባዬ በዮአዳን ጨክኖ ተጣሉ? ብቻ ከዚህ በኋላ ፊትሽን ማየት አልፈልግም ብሎ እንዴት ትቷት እንደሄደ በጣም ደስ ይላል። ከዚህ በኋላ ደግሞ እንዳያምናት እናደርጋለን። እሱንማ ከጀመርኩት ቆየ እኮ። አሁን ከዮአዳን ጋር በይፋ ጦርነት ጀምረናል። ግን የአሳሚ የሚባል ከይሲ ያሰብኩትን ቅዴን ሁሉ አበላሽብኝ። ምንድን ነው እሱ? ማለቴ የዮአዳን ነገር ከሳሚ ጋር ምን ያገናኘዋል? እሱም አይገናኝም። ግን ሳቅ የኔን ትልቅ እቅድ አበላሽብኝ። ካላወቀ እኮ ታዲያ የእሱ ጥፋት አይደለም።
ምን ነው? የወደፊት ባልሽን ተናገርኩብሽ? ወይ የማዬ ደግሞ በቃ በኋላ እናወራለን። አሁን አሻንጉሊት ክፍል ጄ ትንሽ ላናዳት። ተመዛራ አሻንጉሊት ሸነች? ወይ የማ ደግሞ ዳዴ ስራ ይዘሻል እንዴ? ለናገርሽ ፈልጌ ነበር። አሁን የማስቀውን ቀልሽን ተይና መናገር የፈለግሽው ነገር ተናገሪ። ወይኔ ተሰበረብሽ፣ ይቅርታ። ወይኔ ለካ የእናትሽ ፎቶ ካሁን በኋላ እስቲ የዋንም ፎቶ አቅፈሽ እንደምታልቅሽ እናያለን። ሊዱዬ እንዴት ነሽ? ደህና ነኝ። ትናንትና አስደበርኩሽ አይደል? በጣም ይቅርታ። ስመጣ እኮ ከሰው ጋር ተጣልቼ ተሳድቤ ስላልወጣልኝ በጣም ተናድጄ ነው። ችግር የለውም። እባክሽ ውዴ እንደዚህ ፊት አትንሺ። ቆይ አንቺ ከተውሽኝ ሌላ ማን ሰው አለኝ? እናቴም ትታኛለች። አሁን ደግሞ አንቺም ልትተኝ ነው? አንተ ሳሚ ምን ያስከፈው ተመሰለ? እንዴ ዮአዳን ምንድነው? ሳላስበው እኮ ነክቼ ወድቆ ነው። የኔ ውድ በቃ ለበጎኑሽ እንዳታዝኝ። አላዘንኩ። ያሳሚ የሚባል ልጅ ምን እንዳደረግኩ ብታይ። ደግሞ ምን አደረገሽ? መቼም አንቺ ነፍስሽ አይማርም። ይሄ ጅማሬ ነው። አንቺ ላይ ካደረገው ግፍ አንጻር ይሄ ምንም አይደለም። ሳምዬ በጣም ይቅርታ። እኔ ገፍትረኝ ስትሄድ ከፍቶኝ ስለነበረ ነው። በዛ ላይ ደግሞ ስለ ዮአዳን አጥብቃ ስጠይቀኝ በጣም ከፋኝ። በጣም ይቅርታ። እኔ እንደዛ እንዲሰማሽ ፈልጌ አልነበረ። በምሽት ለካ ከተማው እንደዚህ ውብ ናት። እኔ ግን ከሰው ስራ ይልቅ የፈጣሪ ስራ ይስበኛል። አየሽ፣ ከዚህ ሁሉ የሰው ሰራሽ ይልቅ አንዲት የፈጣሪ ጨረቃ ዓለምን ያበራታል። ከዚህ ሁሉ አምፖል ይልቅ አንዲት ኮከብ ውበት አላት። የሆነ ሰው መፈላሰፍ ጀመረ። በፊት አባቴ አብሮን እያለ ዳ ብንሆንም በጣም ፍቅር ነበረ። በትምህርቴም ሰቃይ ተማሪ ነበርኩ። በኋላ ላይ ግን የእናቴ አለባበሷም አነጋገሯም መቀየር ጀመረ። በቃ ከዛ በኋላ እኔ ብማር ባልማር ማንም ግድ የለውም። ለምን እንደሆነ ባላቅም አባቴ ጥሎን ጠፋ። ከዛ በኋላ አሁን የምታዩን ሳሚ ሆንኩ።
በፊት ደህና ነበራችሁ እንዴ? ነው ምን ነው እንዳል ነበራችሁ? እንጃ ተዘይለኝ። እኔ ምልሽ እናትሽ ግን ስራው ምንድነው? ተደራጅተው የሆነ የግል ሆስፒታል ከፍተዋል። አብራውት ከመይሰሩት ደግሞ ሁለቱ ሞቷል ስትል ነበር። ብዙ ናቸው ማለት ነው? አይ አራት ነበሩ፣ ከዛም ሁለቱ ሞቱ። ምን ሆኖ ነው የሞቱት? እማዬ እንዳለችው ከሆነ አንዷ ታማ ነበር፣ አንዷ ደግሞ ወደ ክፍለ ሀገር መኪና ይዛ ሄደች። መኪናዋ ተበላሽቶ ፍሬንም ቢብሏት ነው የሞተችው አሉ። እና ሌላኛዋስ? አሁን ከእናትሽ ጋር ነው የምትሰራው? እሷ አሜሪካ ነው የምትኖረው፣ የምትቆጣጠረው ግን እማዬ ናት። እነዛ ከሆነ ጥሩ ነው። አሁን ደግሞ ስለ ራሳችን እናውራ። እሺ ስለ ራሳችን ግን ምን እናውራ? እስኪ ስለ ራስሽ ንገሪ። ስለ እኔ ምን ልንገር? ሁሉንም ነገር። ለምሳሌ ምን ትወጃለሽ? ምን ትጠያለሽ? ምትጠይውን ሰው ግን ከነ ምክንያቱ። ስለ እኔ ዛሬ ዮአዳን ትመጣለች ብዬ ተስፋ አድርጌ ነበር። ግን ሰውን ተስፋ ማድረግ በጣም ከንቱ ነገር ነው። ለእቴ መፍትሄ መፈለግ የምችለው ራሴ ብቻ ነኝ። እንዴ ተሳስታ ነው ወይስ ሰዓቱን አላየችው? ምን አስባ? ወይዬ ቤዚቲ፣ እንዴት አመሸ ቤኪ? አለሁልሽ ውዴ፣ አንቺ እንዴት ነሽ? ደህና ነኝ፣ እንዳረበሽኩ ተስፋ አድርጋለሁ። አረ አረ በፍጹም። እንደውም ስለ ደወልሽ በጣም ነው ደስ ያለኝ። እና አሁን ምን እየሰራ ነው? ያው ቤት ሶፋ ላይ ቁጭ ብዬ አንቺን እያወራሁሽ ነው። ሌላ ምን ሊሆን ይችላል? ብቻህን? አዎ ሌላ ማን ሊኖር ይችላል? ያው ማምና ዳድ እንደሆኑ አሜሪካ ብቻዬን ጥለውኝ ሄደዋል። ለምን አንተም አትሄድም? እሱ የብዙ ሰው ጥያቄ ነው። ግን እኔ ከኢትዮጵያ ውጪ ሄጄ መኖር አልችልም። ያው አየሩ ከተቀያየረብኝ እኔ እታመማለሁ። ለዛ ነው። እንደዛ የሚባል ነገር አለ እንዴ? ያው ምን መሰለሽ፣ የሆነ ጊዜ ለመዝናናት ዱባይ ሄድኩኝና ትንሽ በአየር መቀየር ምክንያት ታመሜ ነበርና ሆስፒታል ገብቼ ዶክተሩ ሲጠየቅ ያው ከለመደበት አገር ውጪ ሌላ አየር አይስማማውም፣ ስለዚህ እዛው ቢሆን ይሻላል ብሎ ያው እኔም ብቻዬን እዚህ እየባዘንኩልሽ ነው። ውይ የደወልኩት እኮ እንዴት እንደሆንክ ልጠይቅ ነበር። እና አሁን እንዴት ነህ ግን? አዎ ደህና ነኝ። ግን ለምኑ? ህመምህንም ረሳሁ። እንደዛ መተንፈስ አቅቶ እኔ ባልደርስልህ እኮ መንገድ ላይ ሞተ ነበር። አው ታውቂያለሽ፣ እኔ ብዙ ጊዜ መልካም ነገሮችን እንጂ መጥፎ ነገሮችን አላስታውስም። ለዛ እስኪ ከምታስታውሳቸው መልካም ነገሮች መካከል የተወሰኑትን ንገረኝ። ማለቴ ከናገጠሚያቸው ቢሆን ደስ ይለኛል። ያው ለጊዜው ማስታውሰው አንቺን ያገኘሁበትን አጋጣሚ ነው። ያው ከመሜ በላይ የአንቺ መልካምነት ነበር የታየኝ። እንደዛ ወድቄ ሰው ሁላ ዝም ብሎኝ ሲያልፍ አንቺ ነበርሽ የረዳሽ። የምር መልካም ሰው ነሽ። እኔ እንኳን ይህን አስቤ አልነበረም። ለማንኛውም ግን ደህና ስለሆንክ ደስ ብሎኛል። እና ለዚህ ሁሉ መልካም ምግባርሽ ምን ልቀጣ? ምንም። እኔ ጥሩ ነገር የማደርገው እኮ ለራሴ ነው። ስለዚህ አንተ ምንም ማድረግ አይጠበቅብህም። እሺ ግን ጊዜ ካለሽ ላገኝሽ ይችላል? ነገ ላሳውቅ፣ ከጓደኛ ጋር አንድ ስራ አለን። እሱን ስጨርስ ልደውልልህ። እሺ በቃ አረብሽሽ፣ ደህና ደሪልኝ። እሺ ደህና ደር ቤኪ። ቤኪ ቆንጆ ስም ነው። በአንድ ጊዜ ከአቤል ወደ ቤኪ ያስኬዳል። በቃ የምትወጃቸውና የምትያቸው እነዚህ ብቻ ናቸው? እንጃ ማስታወሱ ይህም ብቻ ነው። ምናልባት ስለ ብረደኝ ይሆናል ማስታወስ ያቃተኝ። በቃ እሺ አሁን እንግባ።
ሌላ ቀን ሁሉንም ነገር ተነግሪኛለሽ። እኔም ስለ ራሴ ሁሉንም ነገር ነግርሻለሁ። እሺ አሁን እንግባ። እሺ ደግሞ ነገ የሆነ ቦታ ወስድሻለሁ። የት ነው? እሱን ነገ ታየዋለሽ። እኔ አሁን እንግባ። ዮአዳን ምንድን ነው? ይሄ ቸኮሌት ድጋሚ መጥቶልሻል ሲመስለኝ፣ ግን ይሄ ስራ የሳሚ ነው። አንቺ ልጅ በበርሳ ቆልፌ መተኛ ጀመርሽ? ጠላቶቻችን እንዳሸን ፈልቷል። አንቺ በርሳ ቆልፌ ግን ተኛለሽ። አንቺ ደግሞ ወይኔ ዛሬ ቅዳሜ ነው ብዬ ብዙ ተኛሁኝ። አሁን ሳይጮውብኝ ቁርስ የላዘጋች ቸኮሌቱን ደግሞ ጠርቀም ሲል እንበለዋለን። ሊዱ ይኔውድ ሊዱ ስሚኝማ፣ ቦርሳዬ ውስጥ ምንም ነገር አላጣሽም? የምን ቦርሳ ነው እማዬ? ምንም ነገር አላጣሽም ቦርሳዬ ውስጥ? እኔ ስጨራሽ እኮ እናንተ ክፍል እንኳን አልገባውም። ስለምን ቦርሳ የምታወሪ? እሺ በቃ ተነሽ እና ቁርስሽ። እኔ የሆነ ግብዣ አለብኝ ደርሽ ያስከፋይ ነው። እሺ ስንት ሰዓት ምን እንዳስተበቀኝ ይታቋል? እኔ ቀጠራለኝ ብዬ አይደል እንዴ? ኦ አንቺ ከምትከፊብኝ ሁሉም ነገር ጥንቅር ብሎ ቢቀር ይሻለኛል። አንተ መርዝ፣ ምን አባ ለማድረግ እየመከርከን? ቤዝዬ ትሙት፣ ሊዱን ፊቷን ባየሻት ያው የነበረው ፊቷ ባንዴ ነው ጉበቴ መሰለ። እየፈተንከኝ መሆኑ ነው? በጣም ነው የምታስጠላው። እሺ አንተ ቆይ፣ ልጅቷ ልታስነቅላት ነው እንዴ? እንደዛ ነበር እቅዴ፣ እሱም ተሳክቶልኛል። ንግስት ሄሎን በጫንጣለች። ሳሚ በእናታችሁ አፍጥኑት፣ የቀጠሮ ሰዓቴ ደርሷል። አንቺ ልጅ ቀጠሮ ቀጠሮ እያልሽ ነው። ቆይ ከማን ጋር ነው ቀጠሮሽ? እሱ ለጊዜው ሚስጥር ነው። ዋ ከኔ ህግ ወጥተሽ ላግኝሽና አጋጭቼ አጋጭቼ ነው የምጥልሽ። እሺ የተከበረው አለቃ፣ እያሾፍሽ መሆኑ ነው? ቆይ አጋጭቼ ስጥልሽ ያን ይሄን ሳቅሽን ትደግሚያለሽ። በይንች ቢያንስ እንኳን ለጥፋት ይቅርታ አጠየቅም። እኔ ምን አጠፋው? እስከማውቀው ድረስ ያጠፋሁት ነገር የለም። አረ ነው እንደውም ከአንተ ጋር የትም አልሄድም። ከፈለክ ያችን ማሪ ነው የምትላትን ይዘሃት መሄድ ትችላለህ። እኔ እንጂ ውዴ፣ እንደዚህማ በቀላሉ አትናደች። አረ በቀላሉ እኔ ነኝ በቀላሉ የተናደድኩት? እኔ እኮ ጣፋጫን በጣም ነው የምወዳት። ባይሆን ምን ያህል እንደምትወደኝ ለማረጋገጥ ነው። እና ፍቅሬን የምታረጋግጠው እኔን በማናደድ ነው እንዴ? የሚወዱትን ሰው ከማናደድ በላይ ምን ደስታ አለ? እንደዛ ነው። እሺ በማን እንደሚብስ እናያለን። በቃ እሺ ነው የሚሉት። ልጅቷ እዛ ልታብድ ነው። ግን ልጅቷ ማናት? በቃ ሳታብጂ ልንገርሽ፣ እሷ ማለት ከስድስተኛ ክፍል ጀምሮ እስካሁን አብረን የቆየ ነው እንደ እህቴ ማያት ምርጧ ጓደኛዬ ናት። ጓደኛዬ ላስታውቅሽ። እውነት? ግን ለምን? ሌላ ጊዜ ከእሷ ጋር ሳወራ ሰምተሽ እንዲከፋሽ አልፈልግም። ባይሆን ምርጫዬ እንድታይልኝ እፈልጋለሁ። ባትወደኝስ? ማ ቤዚ? አይ ሊዱ፣ ብትፈልግ እንኳን አንቺ ልጠላሽ አችልም። አንተ ግን በኋላ ችግር ውስጥ ገብተህ ቅዱሴ እርዳኝ ምናምን እንዳትለኝ። አንተ መቼ ራስህን ረድተህ ነው እኔን ለመርዳት የምትበቃው?
ሰማኛል። ይሄንን ቃል የተናገርክበትን ቀን እንድትጸጸት ነው ማረግሽ። አሁን እሱን ተውና ይልቅ እንዴት ነው ሀብታሙን ቤኪ መስያለሁ? አንተ ግን ይሄን ልብስ እኮ አይቻለቅ መቼም ገዝቼ ነው አትለኝ። አሁን እሱን ተውና እንዴት ነው ከሰውነቴ ጋር ምናምን ሄዷለሁ? ባክ የጠየቅኩት ነው የምሬን እኮ ነው። ከኔ መጣ በቃ አለ አይደለ? ከቤት ስለወጣ ስል ምን ልብስ እንደምችል አቤላ መቼም ያሰብኩት ነገር እንዳይሆን። ታዲያ ምን ማድረግ ይችላል? ና አናግረኝ። ቃል ገብተልኝ ነበርኩ መቼም ምንም ነገር ቢመጣ እንደማሰርቅ ቃል ገብተልኝ ነበር። እንዴ ምንድነው መታካብደው? በቃ ቤዛን አግኝቻት እስከምመለስ እኮ ነው። ስመለስ መልሰዋለሁ። ሰማኛለ። ከዚህ በኋላ ቅዱስ የሚባል ጓደኛ የለምሽ። አንዲት ተራ የማትወድን ሴት ለመበቀል ብለህ ቃልን ታፈርሳለህ? አትረባምሽ። ሆምቦላ እንዳትከተል አታ ቅዱስ ቅዱስ ጫክና ለማጫክን ነገር ዝም ብለህ ትፍጨረጨራለህ። አንተ ደግሞ አብስ እናንተ ገመናችሁ ነው ብዙ አስጠበቃችሁኝ እኮ። ኧረ ተረጋጊ። መጀመሪያ ሊዱን ታውቂያት፣ ለጸቡ ቀስ ብለሽ ትደርሻለሽ። እና ቀጠሮ እናስረፈዳችሁብኛ እንዴ? ሊዱዬ በጣም ይቅርታሽ። ይህ ድንዝዝ የሆነ ልጅ እኮ አናዶኝ ነው። ደግሞ እኮ በሳሚ አንደበት ሁሌ ስለ አንቺ ስለምሰማ የማቅሻ ያለ የተሰማኝ። ሁሌ ስለ እኔ ያወራልሻል እንዴ? ማውራት ብቻ። እኔማ ይቺ ልጅ ምን አስነክተው ነው እንደዚህ የሚንሰፈሰፍላት ብዬ ማሰብ ጀመርኩኝ እኮ። ቆይ ግን የኔ ቆንጆ ልጁ ምን አስነክተሽ ሆነ? እሱ ምን እንዳስነካኝ ከነገረኝ እኔም ነግርሻለሁ። አየሽ አቤዚ፣ ትናንትና አስተዋውቀኝ ስትኝ እምቢ ያልኩሽ ለዚህ ነው። እንዴ ምን ነው ምን ተፈጠረ? እኔ ረሳችሁኛ? በፈጣሪ ስም እኔ ደግሞ በመተዋወቃችን ምን አይነት ችግር ተፈጠረ ብዬ። ምን ይሄ ራሱ ችግር አይደለ እንዴ? ሌላ ችግር ከየት ይመጣል ብለሽ ነው? ሳሚዬንማ እንደዚህ አትናገሪብኝ። ምን ነው ረሳሽ ነው? አንተ ምን አስበህ ነው ቆይ ያለ ፕሮግራሜ ካላስተዋወቅሽ ብለህ ድርቅ ያልከው? ከመቼውም የበለጠ ሊዲያን መቅረብ አለብን። ከዛ እናትና ልጅ ለምን ዮአዳን እንደሚጠላት በደንብ እናውቃለን። ደግሞ ሊዲያ ከኛ ጋር ካለች እናቷም የት እንዳለች እናውቃለን። እንዴት? በሊዲያ ተጠቅመና፣ ለምሳሌ እናቷ ያለችው ስራ ቦታ ነው፣ ሊዲያ ግን ከኛ ጋር ናት። ዮአዳን ደግሞ ያለ ሰቀቀን ከማሌት ጋር ቤት ናት። አየሽ አይደል? ለእኔም እናትና ልጅ ከዮአዳን ጋር አንድ ቤት ውስጥ አለመሆናቸው ሰላም ይሰጠኛል። አንተ ልጅ ግን የዚች ልጅ ስም በጠራ ቁጥር ፊት እንደ ፀሐይ መብራት ጀምሯል። ወይኔ ቤዚ፣ ዮአዳን ስስቅ ብታይ በደመና ያለች ፀሐይ ብቅ ስትል ነው የምትመስለው። በቃ መጣች መጣች፣ መንሳፈፉ ይበቃል። እንዴ አልታወቀህም እንጂ እኮ ክንፍ አውጥተህ በረርክ። ይቅርታ እማዬ ነበረች ግዴታ ማንሳት ስለነበረብኝ። ምን ነው ቤት ገብታ አታን ነው እንዴ? አይ ስራ ቦታ ናት። የሆነ እቃ ጠፍቶባት ከጠዋት ጀምሮ ሳስሪ ስጠይቀኝ ነበር። ይሄ ምን እቃ ነው? በጣም አስፈላጊ ነገር ነው? አንድ ማየ የምትወስደው መድኃኒት ነበረ። ቆይና እናትሽ የምትወስደው መድኃኒት ማን ሊወስድ ይችላል? ማለቴ ምን ይሰራላችኋል? ጥሩ አጋጣሚ። እስኪሆን ዮአዳን ዮአዳን ማለትን ከቀጠልክ እናያለን። ሊዱ አልሰማሽኝ? አይ ሰምቼሻለሁ። ማን ሊወስዶ ይችላል ስትኝ እኮ ማን እንደሚወስዶ እያሰብኩ እና ያሰብሽው ሰው አለ እንዴ? አዎ ዮአዳን ናት። ከሰው ውጭ ማንም ሊሆን አይችልም። ዮአዳን ደግሞ ማን ናት እንዴ? ስለ እሷ ሳሚ አውርቶሽ አያውቅም? ኧረ በፍጹም። እኔ እኮ ስለ እሷ ብዙ ነገር ስለሚጠይቀኝ ለአንቺም የሚያወራልሽ መስሎኝ ነበር። የኔ ጣፋጭ፣ የትም ቦታ ሂጅ እኮ ከአንቺ ስም ውጭ የማንንም አጠራ። ቆይ እሺ እሱን ተውትና ማንሽ ነበር ያልሻት? ለምንድን ነው እሷን የጠረጠርሻት? ምክንያቱም እሷ ሁልጊዜም እኔና እናቴን ማጥፋት ነው የምትፈልገው። አሁንም ቢሆን የማየ መድኃኒት የወሰደችው መድኃኒቱን ሳትወት ቀርታ እንድትታመም ወይ ደግሞ እንድትሞት። ውይ ይሄ ምን አይነት ጭካኔ ነው? ቆይ ለምንድን ነው እንደዚህ የምታደርገው? ምክንያቱም እኔም እንደሷ ወላጅ አልባ እንደሆን ነው የምትፈልገው። እኔ እናትና አባት ስላለኝ በጣም ነው የምትቀናው። ደግሞ እኮ አባቴንና እኔን ለማጣላት የማታደርገው ነገር የለም። ይህን ይጣፋል። በቃ አታልቅሽ። እናትሽ ምንም ነገር አትሆኑ፣ እኛ አለን ይላል። ዮአዳንን መጋፈጥ ካለብን እንጋፈጣለን። ከክፍሏን መድኃኒቱን እንሰርቃለን።
በቃ ሊዱ ያታልቅሽ። አሁን ግን እኔ መሄድ አለብኝ። ቢኪ ቀጠሮ ቦታ ከደረሰ በጣም ቆይቷል። እናንተ ሳትመጡ በፊት ነበረ ደረስኩ ብሎ ይደወለልኝ። ሳሚ፣ ሊዱ በጣም ይቅርታ ግን መሄድ አለብኝ። እሺ እሺ፣ በቃ ይጂ። ከዚህ በላይ እናስረፍድብሽ። ሳሚዬ፣ እዚህ ትንሽ መቆየት እንችላለን? እኔ በጣም ክፍቶኛል። እሺ እኔ ጣፋጭ። ቤዚዬ፣ በቃ አንቺ ሂጂ። እሺ በቃ ቻው ሊዱዬ። ፈጣሪው ትግስቱን ስጠኝ። ካልሆነ ግን እቺ ልጅ አጋጭቻት በኋላ አደጋ ውስጥ ነው የምገባው። ዮአዳን ለሚፈጸመው ግፍ እኮ እናቷና ራሷ ላይ እንደሚፈጸም አድርጋ ነው የምታወራው። እንደዚህ ያለቀሰች የነገረችኝ ከትንሽ ቀናት በፊት ቢሆን ኖሮ ያለ ምንም ማመንታት አመኛት ነበር። ዮአዳንም መጥፎ ክፉ አድርጌ ያስቢያት ነበር። እቺ ክፉ ይቅርታ። እሺ ቤኪዬ፣ በመጀመሪያ ቀን ቀጠሯችን አስረፈድኩባ። ችግር የለውም፣ ሌላም ጊዜ ስቀጥርሽ አታርፍጂ እንጂ ዛሬ አልፍሻል። ውይ በጣም አመሰግናለሁ። እንደማይደገም ደግሞ ቃል እገባለሁ። እና ህይወት እንዴት ይዛሻለች? ቆንጆ ነው። አንተስ ብቸኝነቱ እንዴት እያደረገ ነው? ብቸኝነት በጣም ያስጠላል። በተለይ ቤተሰብ ለምደሽ ምናምን በጣም ነው የሚያስጠላ። እኔ እንኳን ከቤተሰቦቼ ተለይቼ ስለማላቅ ብዙም ስሜቱን አላውቀው። ግን ብዙ ጊዜ ከሰው ጋር ተላምዶ መለየት ይጎዳል ሲሉ ሰማለሁ። በህይወትሽ ለምደሽ ያጣሽ ሰው የለም? በህይወቴ በጣም የተጎዳውበት ያዘንኩበትን ያን ጊዜ መቼም ማረሰው ታውቃለህ። በጣም ለመወደው ጓደኛዬ ሳሚ እንኳን ይህን ነገር ነገር ነው አላውቅ። በማን ነበር የተጎዳሽው? ያኔ ስድስተኛ ክፍል ተማሪዎች ነበር። ሁለታችንም ከሌላ ቦታ ቀየረን። አዲስ ትምህርት ቤት ነበር የገባ ነው ታውቃለህ። ገና እንዳየሁት ነበር የጠለሁት። የወደድኩት ወይስ የጠለሁት? የጠለሁት። አንዳንድ ጊዜ ሰውን ምኑንም ሳናቀው እንጠለዋለን። ባቢን ገና እንዳየሁት ምንም ሳያደርገኝ ክላስ ሲገባ ራሱ እናደድ ነበረ። ይገርማል። እሺ ከዛስ? ታውቃለህ ባቢ ማለት መሬት ነው። መሬት ብትረግጠው አመመኝ ይልሃል? እድሜ ልካችንን እየረገጥ ነው አይደለ እንዴ ቤኪ? ባቢ ማለት መሬት ነው። እያዋረድኩት፣ እየሰደብኩት፣ እያንቋሸሽኩት እንኳን ፈገግ ከማለት ውጪ ምንም አያረግም ነበር። ይሄ ነገሩ ደግሞ የበለጠ ያበሳጨኛል። እንዴ እሺ ከዛስ? ከዛማ ጥላቼ ወደ ፍቅር ተቀይሮ ራሴን በፍቅሩ አብጄ አገኘሁት። በጣም ይገርማል። እና እሱስ? እሱማ ገና ባየን ቅጽበት ነበር በፍቅር የወደቀው። ለዛ ነበር ምንም ብለው ማያዝንብኝ። እና ስድስተኛ ክፍል እያለን ነው ያልሽ? አዎ ስድስተኛ ክፍል እያለን። እኔ ይኸውልሽ ስድስተኛ ክፍል እያለሁ ምንም ስለ ፍቅር ማውቀው ነገር የለም። ኳስ እጫወታለሁ፣ እደባደባለሁ፣ አለቀ። ሌላ ምንም ማውቀው ነገር የለም። ቤክዬ፣ ካልደበረ እንንቀሳቀስ። እሺ ደስ ይለኛል። በቃ እኔ ጣፋጭ፣ ወደ ቤት ገብተን ስናክ ነገር እየበላን ፊልም ብናይ ይሻላል። እና የዛ ልጅ መጨረሻ እንዴት ሆነ? ከቤተሰቦቹ ጋር ከከተማ ወጡ። ከዛ በኋላ እኔም በጣም ታመምኩ። በሽታው የማይታወቅ ህመም ታውቃለህ? አላውቅም። ፍቅር ማለት ብቻህን የምትታመመው ማንም ሰው የማይረዳ በቃ አለ አይደል? ብትመረመረው እንኳን ቁስሉ የቱ ጋር እንዳለ የማይታወቅ መድኃኒት የሌለው በሽታ ነው። እኔ ግን ፍቅርን እንደ በሽታ ይቼው አላውቅም። ምናልባት አንተ ስላልደረሰብህ ስላልታመምክ ይሆናል። ምናልባት ይሆናል። የሊዲያ ፍቅር ልክፍት ነው። ጸበሊድ እንዳስበለኝ ብታውቂ የእኔ መም ካንቺ በላይ እንደሆነ ትረጅኝ ነበር። አቤል ብቻ እንደምን ከሴት ጋር ያለው ሊዲያን ትቶ ከሌላ ሴት ጋር ሆነ? ይሄማ በፍጹም ነው የማይሆነው። እሷን እንኳን ቢተው ከሌላ ሴት ጋር መሆን አይችልም፣ ከኔ ጋር ነው እንጂ። እና ቤኪ አንተ ሳፍቅር አታውቅም? አረ ሞካክሮኝ ነበር ግን አሁን ለቀቀኝ። መቼስ ምን ወይኔ አቤል ተበላ።
እቺ እብድ የሆነች ልጅ አቤል ብላ ተጠርታ አቅደን ሁላ እንዳታበላሽው። ቤዚ ግን ትንሽ የቆዘመ ጊዜ የሚያበቃ አይመስልሽም? ማለት የመጣ ነው ልንዝናና ነው እንጂ ልንቆዘም አይደለም። አረለ እንዴ? በጣም ይቅርታ እሺ ሚኪ። አረ ችግር የለውም። አንድ ሀሳብ አለኝ። ምንድን ነው? ለምን እጅ ለእጅ ተያይዘን አንሮጥ? እየቀለድክ ቢ ነው? አረ እየቀለድኩ አይደለም። ነይ ¡Gracias!